የፍቅር ክሊኒክ እነዚህ ነገሮች ምልክቶች ናቸው እና በሚቀጥለው ሳምንት ከዚሁ ጋር የተያያዘ ነገር እንቀጥላለን አሁን ይሄ ሶሻል ሚዲያ ነገር ብዙ ሰው የሚተዋወቅበትም የሚጋባበትም የሚፋታበትም አረ ለመልካም ለመጥፎም የሆነ ስለሆነ ከፍቅር ጋር በተያያዘ ተጨማሪ ርዕሶች ይኖሩናል በደንብ አድርገን ክትባት መስጠት አለብን በዚህ ጉዳይ ዛሬ ግን የምናነሳው በግንኙነት ወቅት የሚታዩ ነገሮች ናቸው ፖስት የሚደረጉ ነገሮች ናቸው ቅድም እንዳልኳችሁ ታግዙኝ ያላችሁ የምታዩቸው የምትታዘቧቸው ነገሮች ስላሉ ስለዚህ ፌስቡክን በዋናነት እንውሰደው ብዙ ሰው የሚጠቀመው እሱን ስለሆነ ግን ሌሎች ማህበራዊ ትስስር ድረገጾች ላይም ይሄ ነገር ያጋጥማል ህክምናውን ክትባቱን በጋራ የቀመሙት ቤላ ጋንድ ይባላሉ ስማርት ዴቲንግ አካዳሚ የሚባል የፍቅር ክሊኒክ መስራች ናቸው እና ምንድነው አንዱ ጉዳይ በጣም ፈጣን የሆነ ፖስት ነው ማለት ተዋውቀዋል ተዋውቋል ያው እንዲወጣ ገባ ያሉ ነው እየተዋወቁ ነው ራት መብላት እንደዚህ ተጀምሯል ያው ወደ ፍቅርም ተገብቷል ሆኖም ቀራ ግን በጣም አጭር ጊዜ ነው ያኔ አንደኛው ወገን ያዥጎደጉደዋል ሁለቱም ሊያደርጉትም ይችላሉ በቃ ከህይወቴ አጋር ጋር ዛሬ ራት ስንበላ ሚል ሰልፊ ተነስተው ከነ ሊሆን ይችላል ወይም ደግሞ ብዙ ልቦች መሀል አድርጎ የኔውብ የሚገርም ጊዜ አብረና አሳልፈ የማይረሳ ጊዜ ብቻ ሊለው ይችላል እንደዚህ ይነት በቃ ያዥጎ ደጉዳል እና ይሄ በጣም አጭር ጊዜ ነው ግንኙነቱ እና ይሄ በአንደኛው ወገን ላይም ችግር ሊፈጥር ይችላል እሷ እንደዚህ ካደረገች ደስተኛም ላይሆን ይችላል እሷም እንደዛው ብዙ ጊዜ ወንዶች ይህንን ሲያደርጉ ይታያሉ በቃ ፌስቡክ ላይ ለዘመናት ተኝቶ የነበረው በከፍተኛ መነቃቃት ያጥለቀልቋል ሬሶ የምን ሆኖ ነው ባል ድረስ ማለት ነው እና አንዳንዴ ምንም ፍቅረኛ እንደሌለው የምታውቀው ጓደኛ ከመቼው የሆነ በሁለተኛው ሳምንት ላይ የህይወት ያጋር በቃ የኔ ፍቅር የኔ ነፍስ እንደዚህ እያለ ሲያረግ ታየዋለህ ና መቼ ተዋውቋት መቼ ነው የ ሁሉ ነገር የሆነው የሚያስብል ያው እንዲ ለመባባል ወራት ይፈልጋል ቢያንስ አሁን አንድ ዘይ ነገሮች ከታዩ ግንኙነቱም አደጋ ላይ ሊወድቅ ይችላል ችግር ላይ ነው ማለት ነው ገና ባልዳበረበት እንደ ነገር ውስጥ መግባት ጥሩ ስላልሆነ ሌላኛው የሚታይ ሁኔታ ነው ፎቶግራፍ ላይ የሚታይ ነገር ነው አንደኛው ወገን ደስተኛ ያለ ነገር ይታያል በቃ አንዳንድ የሚያስጨንቁ ሰዎች አሉ በቃ ፎቶ አብሯት በሆነ ባልሆኑ በ መነሳት ይፈልጋል ነው ውስቶ ይለጥፈዋል አዎ ይሄ የመጀመሪያ ጊዜም ላይሆን ይችላል አብረ ቆይቶም ሊሆን ይችላል ግን የሆነ በግንኙነቱ ጊዜ ደስተኛ ካልሆነች እሷ አጠቃላይ ባላቸው ፍቅር እንዲወጣ አትፈልግም ፖስት እንዲደረግ አትፈልግም እና ያ ያን ስሜቷን ሌሎች ማንበብ ይችላሉ ከሚለጥፉት ፎቶ ላይ እና አንዳንዴ እናያለን በቃ ለሁለት ሆነው የተነሱት የሆነ ቦታ ላይ በጋራ የተነሷቸው ፎቶዎች እሷ ፊቷን አጥቁረዋለች ወይ የሆነ የደበራት ነገር ትመስላለች ወይ ፊቷ እንደዚህ ዞር አድ ብዙ ብቻ በተደጋጋሚ እናያለን እና ግምት እንሰጣለን ይህ ሰውይ አይታችኋል ሁሌ ምትለ የእሷ ፊት ልክ አደለም የሆነ ደስ አዎ የሆነ ደስ ሳይላት ነው እሱ የመጨረሻ በቃ ሁሉም ጥርሱ 32ቱም ይታያል እሷ ግን አኩርፋ ነገር ነው የሚታየውና የሆነ ሳቂ ራሱ ሳቂ ሁሉ ቢላት አላደል የሚደብር ሆነ ለሱ ምስቀው ነገር እንደሱ እንታዘባለን እና ይሄም ካለ ፎቶግራፎች ላይ ከተደጋገመ ወንዱም ላይም ሊሆን ይችላል ይሄም ግንኙነቱ ችግር ላይ እንዳለ የሚጠቁም ነው ስለዚህ ደስተኛ ያልሆነ ወገን ካለ ያንን አለማድረግ በጣም ይመከራል ሌላኛው ፖስቶች እነዚህ የሚለጠፉ ነገሮች በጣም መጨመር መጨመርና በጣም መቀነስ ይታያል በአንድ ጊዜ ቅድም እንዳልነው ፌስቡኩን እንደ ደራሽ ውሀ ያጥለቀልቋል ድንገት ደርሶ በሁለቱ ፎቶ በምን ጊዜያቸው ነው ሁሉ ፎቶ የተነሱት እስክንል ድረስ በቃ ያዥጎደጉዳል በጣም ብዙ ነገር ያነሳል አይደለም ይለጥፋል በቃ ይዞ እኔ ከጎንሽ ነኝ ስለ እኔ አታስቢ እንደዚህ እንዳለው ያንቺ ጓደኛ ማለት ነው እኔ ምናምን እንደሚለው በቃ የህይወቴ መስመር ተስተካከለ እንደዚህ ህይወቴ ቃና እንደዚህ እንደዚህ እያለ ይለጣጥፋል እና ብዙ ሲያዥ ጎደጉድ የቆየ ሰው የሆነ ጊዜ ላይ ይጠፋል አዎ ደብዛው ይጠፋል እና ይሄም አንድ ምልክት ነው የሆነ ችግር አለ ማለት ነው ሁሉም ነገር ሚዛኑን ጠብቆ ሲሄድ ጥሩ ነው ዝም ብሎ ማዥጎድጎድም ሲፈጥኑ እንግዲህ ይሄ በግንኙነቱ በኋላ ላይ የተፈጠረ ሊሆን ይችላል ድንገት በመሀል ይነሳ ና የሆን ነገር ይችላል ያ በቃ የሆነ ነገር እንዳለ በቃ ጥሩ አይደለም ግንኙነቱ ግን ያ እንዳይታወቅባቸውም ሰዎች ሲፈልጉ በዛ አዎ በተለይ ወሬ የሚወራ ከሆነ አሁን በጓደኞቿ በኩል እኮ በቃ ደስተኛ አደሉ ምነሱ ምንዴ የተለያዩ ሊለያዩ ነው ምናምን ይባላል እሷ ሜዳ ነግር አትነግር ትችላለች ደስተኛ እንዳልሆነች ምናምን ትናገራለች ግን ደግሞ የሆነ ደግሞ ምልክት ስታይ ልንቀጥል እንችላለን ብላ ደግሞ ስታስብ ያኔ ደግሞ ትጀምራለች አንድ የታጅ ከባለቤቴ ጋር ወይ ከፍቅረኛ ጋር የኔ ውድ እንደዚህ ሲያደርግ ምናምን በቃ ወይ ላዩ ላይ ተጠምጥማበት ተሸክሟት ምናምን ሊነሱ ይችላሉ ሆኖ ማያቀው በአንዴ እንደዛ ይሆናል ስለዚህ እሱም አንዱ ነገር ነው ሌላኛው ችግር ላይ እንዳለ የሚጠቁም ነገር መቀየር ነው ስታተስ ይሄ ብዙ ጊዜ አጋጥማል አይደል በጣም አዎ በኩራት ሲንግል ነኝ ብሎ የነበረ ከዛ በኋላ ደግሞ በሆነ ጊዜ አዎ ግንኙነት ውስጥ ነኝ ደሞ ይላል ኦ ይመጣል ከዛ ደግሞ የሆነ ጊዜ ላይ ደግሞ ስታየው ደግሞ አዎ ኮምፕሊኬትድ ነው ደግሞ ይላል ከዛ ደግሞ ይሄ እንዲ ይሄ ልጅ ምን ሆኖ ነው አክስትል ደግሞ ፍቅር ውስጥ ነው ደግሞ ሪሌሽንሽፕ ውስጥ ነን ይላል ከዛ በኋላ ደግሞ የሆነ ጊዜ ላይ ደግሞ አዎ የሆነ ነገር ወይ አይ ወይ ተለያይቻለሁ በቃ በ ሲንግል ነኝ ወይም ይላል ከዛ ደግሞ የሆነ ጊዜ ላይ ደግሞ ኢንጌጅድ የሚል ወይ ቀለበት አስሮ ደግሞ ታዩታላችሁ ምን አይነት ድራማ ነው ይሶ የሚሰራው ዲቮርስ ይላል አዎ ይሄ ካንድ ሰው ጋርም ሊሆን ይችላል ይሄ ከተለያየ ሰዎች ጋር አይደለም በቃ ጋር ሆኖ ግንኙነቱ ጥሩ ሳይሆን ሲቅር አንዳንድ ስሜታዊ ሰዎች አሉ የመጀመሪያ ርምጃቸው ልክ የሆነ ነገር ስትናገረው ቋይ እቺ ይዘሽኛል ልጄ ብሎ ይሄድና እዛ ላይ ፌስቡኩ ላይ ትልቁ ያጠፋዋል የሆነ ነገሩን ያጠፏዋል እዛ ላይ አሁን ይቀይረዋል ስታተሱ ማለት ነው ከዛ ያው ይሄም ያሳብዳል አይደል እሷም ያው ይመጣላታል ኖቲፊኬሽን ደግሞ እሷ ጋም ስታየው እንደ ረገረ እንዲተ ይህን እንዴ ብላ ደግሞ እሷ የሆነ ነገር ልተኩስ ነው ያው እንዲ ነው አሁን እየኖር ነው ያለ ነው አይደለም ይለጹ እንደዛ ነው እንደዛ ነው እና እንደዚህ አይነት መቀያየሮችም አንድ የሚያሳዩት ነገር አለ ግንኙነቱ ጥሩ የሆነ እንዳልሆነ ማለት ነው አንድ ጉዳይ ግን ከዚሁ ጋር ላንሳ ባለፈው ቅዳሜም ላነሳው ነበር አንድ የጥናት ውጤት ነው ሰዎች በጣም ጥሩ የፍቅር ግንኙነት ላይ እንዳሉ የሚያሳይ አንድ ምልክት አለ ተብሏል እሱ ደግሞ የሶሻል ሚዲያ ሁኔታቸው ነው በተለይ በጣም ጥሩ ናቸው የተባሉ ሶሻል ሚዲያ ላይ ምንም የማይጽፉ ሰዎች ናቸው ምንም አይለጥፉ እሷም እሱም ምንም ስለ ሪሌሽንሽቸው ምንም ነገር አይናገሩም ምንም አይጽፉም በቃ እንደዚህ ባሌ እንዲወጥቶ ሚስቴ እንዲያድርጋ እንደዚህ ሚል ነገር ብዙ አይታይባቸውም ከዛ ይልቅ በጣም አሪፍ የተባሉት ጭራሽ ሶሻል ሚዲያው ላይ የሌሉት ናቸው ያሉትም ከሆኑ ደግሞ በቃ እዛ ውስጥ አይገቡም ስለ ሪሌሽንሽፕ ግንኙነታቸው ስለ ፍቅራቸው ምንም የማያነሱት ናቸው ተብሏል ይሄ በተለያየ ምክንያት ነው አንድም ተጽዕኖ ያሳድራል በሰዎች ላይ ተገቢ ያልሆነ ተጽዕኖ ማለት ነው በቃ ምን ሆኑ እንዴት ሆኑ ለምን በጓደኞች በኩል እንዴት ናችሁ ሰሞኑን ጥሩ አይደላችሁ ምን ደግሞ ደሞ ምንም እያልሽ አይደለም አብራችሁ ናችሁ አይደል እንደዚህ የሚል ነገር ጫና ይፈጠራል በሰዎች ላይ ለማስመሰልም ደግሞ ጫና ውስጥ የሚገባሉ አንድ አንዴ ቀድም ያነሳ ነው አይነት ማለት ነው እኛ ደህናንን ለማለት ምን ምን ማሎንኩም ለማለት በቃ ሚማይ መስሉ ነገሮች በቃ ፍቅር ላይ እንደሆነ የሚያሳዩ ነገሮች መለጠፍ ማለት ነው ስለዚህ የተሻሉ ሆኖ ተገኝቷል በጥናቱ ላይ ለማንኛውም ቅድም ያነሳናቸው አይነት ምልክቶች በጣም በተደጋጋሚ የሚያደርጉ ጥንዶች ግንኙነታቸው ችግር ውስጥ እንዳለ የሚጠቁም ስለሆነ በተቻለ መጠን እናቁም ነው በሚቀጥለው ሳምንት ከዚሁ ከሶሻል ሚዲያ ጉዳይ አንወጣም በቃ በጣም ከባድ ችግርደረሰ የተፈጠረ ስለሆነ ትንሽ ሰፋ አድርገን የምንታዘባቸውም ነገሮች ስላሉ አድማጮቻችን ጥቆማ እያደረጉ አዎ ጥቆማ እያደረጉ ይልኩልንም ጥሩ ነው ን አሁን ይሄ ለሌሎች መማሪያ ይሆናል ይሄን ማድረጉ ልክ አደለም ወይም እንደዚህ ሶሻል ሚዲያ ላይ ፌስቡክ ላይ እንዲያድርጌ ተጣላው ተጣላኝ የሚሉ ካሉ እኛ የሚያየ ናቸው አሉ በእርግጥነት የሚያጣሉ ነገሮች እናያለን ና እነሱንም እናነሳለን ለማለት ነው ክትባታችን በዚህ ተጠናቋል በጣም ጥሩ እናመሰግናለን ሆኒ አድማጮቻችን አብራችሁን ስለነበራችሁ ከልብ እናመሰግናለን የዛም ፌም ፕሮግራም እስከ ምሽት ስድስት ሰአት ድረስ ይቀጥላል ነገ ሊንክ በረራ ከአስር ሰዓት እስከ ምሽት አንድ ሰዓት ድረስ እንገናኛለን መልካም ጊዜ ይሆንላችሁ